ኤንጂኤስ ውስጥ ባስኬት መጫወት እንደ ባህል ነው ወይም ደግሞ ትልቅ ትሬንድ ነው። ባስኬት የጀመርኩት አምስተኛ ክፍል እያለሁኝ ነበረ እና አምሳ ሰዓት ማንኛውም ተማሪ እዚህ ሜዳ ላይ በቃ መጫወት ይችላል። ሰላም ቤት ናት። ስሜ ሚሊያርድ ይባላል። ዛሬ ደግሞ የምንገኘው በጣም ብዙ ሌጀንዶች ከወጡበት ምክንያት ካቴድራል ነው ማለት ነው። ካቴድራል ለየት የሚያደርገው ነገር ምንድን ነው? ባስኬት እዚህ ነው ያለው ማለት ይቻላል። ይህ ሜዳ ብዙ ነገር ያስተዋወቀን፣ ብዙ ትውስታዎች ያሉበት፣ እንደውም ብዙ ነገር የተዝናናንበት ቦታ ነው። በጣም ደስ የሚልና ተማሪ የሚያጓጓ ጨዋታ ነበረ ስንጮት የነበረው።